ያለንበት ጊዜ የምናይ መስሎን የማናይበት ጊዜ ነው። ሰርግ ቤት መግባት የሚችለው ሰው ምን አይነት ሰው ነው ከተባለ በወንጌል ላይ እንደተጠቀሰው የተጠራ ብቻ አይደለም። ወንጌል የህዝብም የአሕዛብም እንደሆነች መረዳት ይኖርብናል። ስጋ መንፈስ የሚፈልገውን አይፈልግም፣ መንፈስም ደግሞ ስጋ የሚፈልገውን አይፈልግም። አሁን ሁላችንም የምናይ መስሎናል። የምናይ መስሎን ግን እውሮች ሆነናል። ጌታ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ባኡ እንተ ጸባብ አንቀጽ እንተ ተወሰድ ውስተ ሕይወት፣ ለነፍሱ መረጋጊያ ክርስቶስን ያደረገው ስንቱ ነው ካለን በጣም ጥቂቱ ነው። እነ ጴጥሮስ ግን ሀደግነ ኩሎ ወተሎናከ፣ ሁሉን ትተን ተከተልንህ ነው ያሉት። በአጭሩ ከሰው መመዘኛነት የወጣ ሰው ነው ይሄ ሰው። ሰይጣን እንደፈለገ የሚጨፍርበት የሚዝናናበት ቦታ ላይ ይጥለን። ብዙዎቻችን ሁለተኛ እድል ተሰጥቶናል። በዚህ በሁለተኛ እድላችን መጠቀም አልቻለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ሩደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ ይህን ዓለም ፈጥሮ በሚገዛ ገዝቶን በሚያስተዳድር በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለዛሬ የምንነጋገርበት ርዕስ ቅዱስ ዮሐንስ ወንጌላዊ መጻፈልን በዮሐንስ ወንጌል ምዕራፍ 9 ከቁጥር 39 ላይ ባለ ኃይለ ቃል ነው። ይህም ኃይለ ቃል እንዲህ በማለት ይጀምራል። አንሰኬ ለኩነኔ መጻእኩ ውስተ ዝንቱ ዓለም ከመ እለ ኢይርእዩ ይርአዩ ወእለኒ ይርአዩ ይኡሩ። እኔ ወደዚህ ምድር ለኩነኔና ለፍርድ መጥቻለሁ፣ የሚያዩ ይታወሩ ዘንድ የታወሩም ያዩ ዘንድ። የዚህ ቃል ተናጋሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዘገበልን የጻፈልን የከተበልን ደግሞ ከአስራ ሁለቱ ሐዋርያት አንዱ የተሆነው ረድዘ ያፈቅሮ ተብሎ የሚነገረው ይልቁንም በብሔረ ሕያዋን አለ ተብለን የተማርነው የምናውቀው ቅዱስ ዮሐንስ ነው። በ9ኛው ምዕራፍ ላይ ይህን ኃይለ ቃል ተናግሯል። የዚህን ኃይለ ቃል የምናገሩ ምክንያት ተረድተን እኔ ዛሬ የጠቀስኩበትን ምክንያት እንመለከታለን። ይህን ቃል የተናገረበት ምክንያት ቅዱስ ዮሐንስ ወንጌላዊም የጻፈበት ምክንያት ጌታም የተናገረበት ምክንያት ከተወለደ ጀምሮ አይነ ስውር የነበረ አይነ ስውርነት ብቻ ሳይሆን የአይን ገጽ ያልነበረው የአይን ገጽ ያልተሳለበት አንድ ሰው ጌታ በሚያስተምርበት አካባቢ እንደነበር ተጻፈ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በመንገድ ሲያልፍ ያገኘውና ወወረቀ ዲበ አዕይንቲሁ ይላል። አይኑ ላይ ምራቁን እንትፍ ብሎ ከአፈር ደባልቆ የአይን ቅርጽ ያልነበረውን ግንባር የአይን ቅርጽ ሰርቶ አይን ሰራለት፣ አበራለት። በዚህ ሰዓት የእሱን እውርነት ያውቁ የነበሩ ቤተሰቦቹ፣ ይልቁንም ጎረቤቶቹ፣ አለፍ ሲል ደግሞ ቤተ አይሁድ በዚህ ሰው ላይ ተነሱበት። መኑ ከሰተ አዕይንቲከ፣ አይንህን ማናበራ አሉት። ይህ ሰው አይንህን ማናበራ ተብሎ ሲጠየቅ ጌታ ኢየሱስ ክርስቶስ ምራቁን ከአፈር ጋር ደባልቆ የአይን ቅርጽ ያልነበረበት ግንባር ላይ የአይን ቅርጽ ሰርቶ አይኔን አበራልኝ አላቸው። ይህን ኃይለ ቃል ልክ ሲቀበሉ ጎረቤቶቹን ጠሩና ይሄ የምታውቁት ጎረቤታችሁ ነውን? አይነ ስውር ሆኖ ይኖር ነበር፣ እንዴት አየ ብለው ጠየቁ። ቤተሰቦቹን ጠሩ፣ ቤተሰቦቹንም ጠየቁ። ቤተሰቦቹም ጎረቤቶቹም ይሄ ትልቅ ሰው ነው፣ ስለ ራሱ በአንደበቱ መመስከር መናገር የሚችል ሰው ነው እና ራሱን ጠይቁት የሚል መልስ ተሰጣቸው። በዚህ ሰዓት እሱን ሄደው ጠየቁት። ሲጠይቁት እሱ ምን ብሎ መለሰ? ኢየሱስ ክርስቶስ እንደሆነ ደጋግሜ እየነገርኳችሁ ነው፣ አትሰሙም ወይ አሉት። እነሱም ኢየሱስ ክርስቶስ አይንህን ካበራልህ እንደሆነ ሁርሃብ ስብሐት ለእግዚአብሔር፣ ለእግዚአብሔር ሄደ ምስጋና አቅርብ፣ ናአምሮ ከመብእሲ ኃጥውእቱ፣ እኛ ኃጢአተኛ ሰው እንደሆነ እናውቃለን እና ለእግዚአብሔር ሄደህ በቤተ መቅደስ ምሕረትን ላደረገልህ እግዚአብሔር ምስጋና እንስጥ በማለት ቤተ አይሁድ የአይሁድ ስብስብና የጸሐፍት ስብስብ ለዚህ ላይ አይነ ስውር ሆኖ ለተወለደው ሰው ይህን ቃል ይናገራሉ። በዚህ ሰዓት ይህ አይነ ስውር
እኔ ሀጥ ይሁን ጻድቅ ማቀው ነገር የለም አይነ ስውር ነበርኩ ኋላ እንደማያቃለሁ ሀጥ ሰው ደግሞ እንደው በሚትሉት ከሆነ ሀጥ ሰው እንኳን የሰውን አይን ሊያበራ ይቅርና የራሱንም ኃጢያት ሊያላቅቅ አይችልም የሰው ኃጢያተኛ ሊሆን አይችልም የሚል መልስን መለሰላቸው በዚህ ሰዓት ቤተ አይሁድ የቁጣ መልስን መለሱ እኛ የሙሴ ደቀ መዛሙርት ነን ደቀ መዝሙሩ መሆንን ምትሻና ምትፈልግ ከሆነ ሄደሁን እኛ ደቀ መዝሙርነታችን ለሙሴ ነው ኃጢያተኛም እንደሆነ እናምናለን ለወጡ ስባት ክብር የክብር ክብር ይግባውና መድኃኒዓለም እንዲህ ብለው ተናገሩ ማለት ነው በዚህ ሰዓት ነው ይህን መልስ ከተመላለሰ በኋላ ከነበሩበት አውድ አደባባይ አባረሩት አሰጡት ያሰጡበት ምክንያት ምንድነው ለመቦ አምነ ከመክርስቶስ ውእቱ ይሰደድ ምኩራብ የሚል ህግ ነበራቸው ጌታ ኢየሱስ ክርስቶስ እንደሆነ ያመነ ቢኖር ከመኩራብ ይውጣ ይባረር የሚል ህግ ስለነበራቸው ቤተሰቦቹ ያንን ህግ ፈርተው እሱ ትልቅ ሰው ነው እሱን ጠይቁት አሉ እሱ ደግሞ ሲጠየቅ እኔ እሱን ማቀው አይነ ስውር በነበርኩበት ጊዜ አይን ማብራቱን ብቻ ነው የሚል መልስ ስለመለሰላቸው ከዚያ ከጉባኤ አስወጡት አባረሩት ከዚህ በኋላ ነው ይህን ሐሳብ የተናገረው ከጌታ ጋር ተገናኘ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ወደ ዓለም እንደመጣ ዓለምንም ሊያድን እንደሚሰቀል እንደሚሞት ታምናለህ ታቃለህ ብሎ ጠየቀው ቢጠይቀው ላምንበት የሚገባኝ አምንበት ዘንድ እየጠየከኝ ያለው የእግዚአብሔር ልጅ ማን ነው ብሎ ጠየቀው ይሄ ሰው በዚህ ሰዓት ካንተ ጋር ቆሞ የሚነጋገር በቃሉ ድምጹን የሚያሰማ ሰው እሱ ክርስቶስ ነው ብሎ መለሰለት ስለራሱ ክርስቶስ ገለጸ ማለት ነው ለዚህ ውር በዚህ ሰዓት የክርስቶስን የራስ መገለጥ በሰማ ሰዓት ይሰው ምን አለ አዎ አምናለሁ ብሎ ሰገደ ይላል ወንጌላዊ ከዚህ በኋላ ጌታ ኢየሱስ ክርስቶስ ምን የሚል ቃል ተናገረ ለፍርድ ወደ ምድር መጥቻለሁ ያዩ የነበሩ ሰዎች ይታወሩ ዘንድ የታወሩት ደግሞ ያዩ ዘንድ እኔ ለፍርድ ወደ ምድር መጥቻለሁ የሚል የራሳችንን ኃይለ ቃል ጌታ ተናገረ ማለት ነው በዚህ ሰዓት አካባቢ ላይ የነበሩ ፈሪሳውያን ቤተ አይሁድ በጠቅላላው እኛን ነው እውር ይያልክ ያለው የሚል መልስ መለሱለት ይሄንን ልክ ክርስቶስ ሲሰማ ምን አላቸው ሶ በሰውራን አንተሙ ኢኮነክሙ ጌጋየ እናንተ ውራንማ ብትሆኑ ኖሮ ውራን ስለሆናችሁ አይፈረድባችሁም ነበር ነገር ግን አለ እስመ ትብሉ ንሬኢ ወኢትሬኢዩ እና ያለን ትላላችሁ ነገር ግን ምን አትሉ አታዩም እኛ ውራነን እንዴ የምናይነን የሚል ነው ሐሳባቸው ውራነን ብላችሁማ በታምኑ ኖሮ ምን የምታድርጉት ድርጊት ሁሉ ኃጢያት ባልሆነባችሁ ነበር እሺ እስመ ትብሉ ንሬኢ ወኢትሬኢዩ እና ያለን ትላላችሁ ነገር ግን አታዩ ስለዚህ ወበእንተዝ ይታደግ ይታደግ ጌጋይክሙ ስለዚህና በዚህ ምክንያት ደግሞ ኃጢያታችሁ አይሰረይም ይቅር አይባልም የሚል መልስን ጌታ ሰጣቸው ባጭሩ ታሪኩ ይሄ ነው ከብዙ በጥቂቱ አጠራር ግን ይሄ ነው ታሪኩ የዚህ ርስ የመመረጡ ምክንያት ምንድነው ካልን ያለንበት ጊዜ የምናይ መስሎን የማናይበት ጊዜ ነው እግዚአብሔርም እንዲያስተምረንና እንዲነግረን መርጬ መጣሁት ድረስ ይሄ ነው ሁላችንም በሃይማኖት ውስጥ ያለን የምናይና በሃይማኖት ውስጥ በህይወት የምንኖር እንመስላለን ብዙ ማስረጃዎች አሉን ይሄን ሐሳብ ሊያጠናክሩ የሚችሉ ነገሮች ከነዚህ መካከል ቤተክርስቲያን ዘወትር በእግረ ህሊና በእግር መመላለሳችን እግረ ህሊናችን አይመጣም እግረ ስጋችን ይመጣል ዘወትር ቤተክርስቲያን ይመላለሳል ይሄ መመላለስ ደግሞ አይናችን የሚያይ ወይም ደግሞ በቤተክርስቲያን ውስጥ በህይወት የምንመላለስ አስመስሎ ለኛ ነግሮናል መመላለሳችን የእግረ ስጋ መመላለስ የእግረ ህሊናን መመላለስ አድርጎ ወስዶታል ማንነታችን ከዚህ ከእግረ ስጋ ወተን ወደ እግረ ህሊና እንድንገባ መንቃት ይኖርብናል ለምን እስመ ትብሉ ንሬኢ ወኢትሬኢዩ ጌታ ነው የተናገረው እና ያለን ትላላችሁ ነገር ግን አታዩ አለን ትላላችሁ ነገር ግን የላችሁም እና ምን አለን ትላላችሁ ነገር ግን አታምኑ ቤተ አይሁድ እና ያለን የሚሉት መጻሕፍትን ነው ማን ነው ከሊቃውንት ወገን በሱ ያመነ ይያሉ እነ ኒቆዲሞስን ይገዳደሩ እንደነበር እዚሁ ዮሐንስ ወንጌልን መመልከት ይቻላል ከሊቃውንት ወገን በሱ ያመነበት ሰው አለ እንዴ ማን ነው ያመነበት በሱ አምላክነት መጻሕፍት ስለሱ ይናገራሉ እንዴ ክርስቶስ እኮ ዘራረጓ አይታወቅም
ይሄ ግን ናአምር አባሁወሙ እናትና አባቱን እኮ እናቃለን። ክርስቶስ እኮ ከየት እንደመጣ ወዴትም እንደሚሄድ አይታወቅም። እኛ ግን ዝንቱ ውእቱ ወልዱ ለጸራቢ ይሄ እኮ የዮሴፍ የጠራቢው ልጅ ነው በማለት ይናገሩ እንደነበረ መጽሐፍ ይነግረናል። ስለዚህ እነሱ የመኖር በህይወት የመኖር በህይወት የመንቀሳቀስ ስሜት ነበረባቸው። ግን ትክክል እንቀሳቀሱ ነበር አይንቀሳቀሱም ነበር ለሚለው ግን ጌታ አጭር መልስ መለሰላቸው። ይፈቅድ ይንግርጎ ግዕዞ ለሰብ የሰው ማንነቱን ይነግሩት ዘንድ አይፈልግም ይላል ዮሐንስ በወንጌሉ እዚህ ወንጌል ላይ። ስለዚህ ማንነታችንን እንድንነግረው የማይፈልግ ጌታ በህይወት መኖርና ለመኖራችንን ያቃል። እኛ ግን በህይወት መኖርና ለመኖራችንን በእግረ ስጋ ወይስ በእግረ ህሊና መመላለሳችንን ልናውቀውና ልንረዳው አልቻለም። ስለዚህ ዛሬ እግዚአብሔር መንፈስ ቅዱስ ይነግረናል ያስተምረናል መጽሐፍት ይነግሩናል ያስተምሩናል። ምን ይላሉ? በእግረ ስጋ የተመላለስንበት ዘመን ይበቃል። በጨለማ ውስጥ ይሄድንበት በዘፈን በስካር በዝሙት በዚህ በገላትያ 5 ምዕራፍ 5 ከቁጥር 16 ጀምሮ ሐዋርያው ጳውሎስ ይናገራል። እብለክሙ በመንፈስ ሁሩ ወፍቶተ ስጋክሙ ይትግበሩ እላችኋለሁ። በመንፈስ ተመላለሱ ወፍቶተ ስጋክሙ ይትግበሩ የስጋችሁንም ደግሞ ምኞት አትፈጽሙ። እስመ ስጋኒ ይፈቱ ዘኢይፈቱ መንፈስ ስጋ መንፈስ የማይፈልገውን ይመኛል ያደርጋል። ወመንፈስኒ ይፈቱ ዘኢይፈቱ ስጋ መንፈስም ደግሞ ስጋ የማይፈልገውን ይመኛል ያደርጋል። እንሳ ትሉኝ እንደሆነ ወለሰበ ኢየሱስ ክርስቶስ ሰቀሎ ስጋሆሙ ምስለ ፍጥረቱ ምስለ ኃጢአት ህይወትማ የሚገኘው ምኞትና ኃጢአትን እንደ ከኢየሱስ ክርስቶስ ጋር አብሮ ሰቅሎ ነው ጥሎ ነው። ሰቀሎ ስጋሆሙ ምስለ ፍጥረቱ ምስለ ኃጢአት ነው እና ከኃጢአትና ከዝሙትን አብረን በመስቀል ላይ ካልጣል ነው ካልተው ነው ካላስወገር ነው ከአካባቢያችን እኛ ፈጽመን በእግረ ስጋ እንጂ በእግረ ህሊና መመላለስ የማንችልበት አቋም ላይ እንደምንደርስ ጳውሎስም አጠንክሮ ይነግረናል ማለት ነው። ዮሐንስን ሐሳብ ባጭሩ እኛ ዛሬ ቤተክርስቲያን ላይ ስንመላለስ የእግር መመላለሳችን ዋጋ አለው የለውም? ትክክል ዋጋ አለው። ዋጋ የሚኖረው ግን ለእግረ ህሊና መመላለስ መንገድ ሲሆን ነው እግረ ስጋ። አለበለዚያ እግረ ስጋ ለእግረ ህሊና መንገድ ካልሆነ ፈጽሞ ዋጋ ሊኖረው አይችልም። ቤተክርስቲያን እንመጣለን፣ ዘወትር የምስራቹን ቃል ወንጌሉን እናዳምጣለን። ዘወትር ቤተክርስቲያን 365 ቀን ስጋውን ደሙን ታቀርባለች። ዘወትር ክርስቶስን አርዳ ትሰጣለች። የታረደው ለማን እንደሆነ ማን እንደታረደ በምን ምክንያት እንደታረደ ካላወቅን አሁንም እግረ ስጋ ላይ ነን። ከዚህ ከእግረ ስጋችን መውጣት ደግሞ የምንችለው ወደ እግረ ህሊና እግረ ስጋችን መራመድ ሲጀምር ነው። ቤተክርስቲያን መጀመሪያ እግራችን መምጣት ይኖርበታል። የምስራቹንም ቃል በጆሮአችን መስማት ይኖርበታል። እግራችን ወደ ቤተክርስቲያን ካልመጣ የምስራቹን ቃል በጆሮአችን ካልሰማን እኛ ፈጽመን የክርስቶስ ማህበርተኛ የክርስቶስ እድምተኛ እዛ ሰርግ ቤት ውስጥ ገቢ ልንሆን አንችልም። ሰርግ ቤት መግባት የሚችለው ሰው ምን አይነት ሰው ነው ከተባለ በወንጌል ላይ እንደተጠቀሰው የተጠራ ብቻ አይደለም የመጣም ጭምር ነው። መጠራት አንዱ መንገድ ቢሆንም መምጣት ደግሞ ድርሻ ነው። ወንጌል ለህዝብ ለአህዛብ ተነግራለች። ኦሪት ለህዝብ ብቻ ነበር የተነገረው፣ ለቤተ እስራኤል ብቻ፣ ለ12ቱ ነገድ። ያ ህዝብ በኦሪት ይኖር ነበር? አዎ ይኖር ነበር፣ ኖሯል። ይገዘሩ ነበር፣ ቁልፋን ግዙራን ተብለው ይለዩ ነበር። እንደ ጥምቀት ህዝብ ከአህዛብ በዚያ ምክንያት ተለይቶ ነበር። ኦሪት ያስተናገደችው ዕብራውያንን ነው። አብዛኛው ጊዜ ላይ ዕብራውያን የተስተናገዱባት ህግ ናት። ወንጌል ግን የህዝብ የአህዛብ ናት። ህዝብ ብቻ አይደለም፣ ይልቁኑ አህዛብ ናቸው በደንብ በበለጠና በተሻለ መልኩ ወንጌልን የተቀበሏት የተረዷት። ለምሳሌ እነ ምድረ ግብጽ የላም ጣዖት ይሰዋባቸው እንደነበረ፣ ላም ይመለክባቸው እንደነበረ መጽሐፍ ይነግረናል። ዛንበሳ ማርቆስ ከአጽራ ምህራማተ ጣዖት ዘግብጽ ይላል። በግብጽ ያሉትን የጣዖት የላህ ምልክቶችን ጥርግርግ አድርጎ እስኪያጠፋ ድረስ ይጨርህ ይጮህ እንደነበረ፣ አንበሳ ሲጮህ በሚጮህበት አካባቢ ላይ የላም ግልገል እንደማይወለድ ሁሉ አንበሳ የተባለው ማርቆስም ደግሞ ግብጽን በወንጌል ድምፅ በሚያሰማበት ሰዓት፣ ግብጽን በወንጌል በሚያጥለቀልቃት ሰዓት በላህ ይመለክ የነበረው ሰይጣን
ድራሹ የጠፋበት ምክንያት አለ። ድራሹ የጠፋበት ጊዜም ነበር እና ባጭሩ ወንጌል የህዝብም ያህዛብም እንደሆነች መረዳት ይኖርብናል። ወንጌል የህዝብና ያህዛብ ከሆነች የተጠራው ሁሉም ከሆነ ለመምጣት እግረ ስጋን ማንሳት ይጠበቃል ማለት ነው። እግረ ስጋ ወደ እግረ ህሊና ስለሚያደርሰን እና ስጋ መንፈስ የሚፈልገው አይፈልግም፣ መንፈስም ደግሞ ስጋ የሚፈልገው አይፈልግም። ስጋችን ዝሙት፣ ርኩሰትን፣ ጣዖትን፣ ስካርን ይልቁንም ዘፋኝነትን ይወዳል ስጋችን። በአለም ላይ በልቶ ጠጥቶ አጭበርብሮ የለት ጉርስን ሳያጡ ያመት ልብስን ሳያጡ መኖር ብቻ አይደለም፣ የተሻለ ነገርን እየተመኘ ገንዘብ በቃኝ ሳይል ሳይመጸውት መኖርን ይመኛል። ማን ስጋ? መንፈስስ? መንፈስስ ያለን እንደሆነ መንፈስማ ፍቅር ነው፣ ራስን ለሌሎች አሳልፎ መስጠት ነው። ቀኝ ሲመታ ግራን መስጠት ነው፣ ቀኝ ሲሰጥ ግራ እንዳይመከልከል ነው። የመንፈስ ምኞቱና ፍላጎቱ ይሄ ነው እና በመንፈስ ህግ ስንመራ፣ በመንፈስ ህግ ስንራመድ፣ ከስጋ ሐሳብና ከስጋ ህግ ስንወጣ እኛ የክርስቶስ ማህበረተኞች እድምተኞች መሆን እንችላለን። አሁን ሁላችንም የምናይ መስሎን ግን እውሮች ሆነናል። እያዩ አለማየት ከባድ ነው። እያነበቡ አለመረዳት ከባድ ነው። እየሰሙ አለማስተዋል ከባድ ነው። ከዚህ ነገር መላቀቅ የምንችለው በምንድን ነው ከተባለ እግረ ስጋችን ወደ እግረ ህሊና ሲራመድ ነው፣ አንድ ደረጃን ሲወጣ ነው። አለበለዚያ በምንም መልኩ ወደ ክርስቶስ ማህበር መቀላቀል አንችልም። ስለዚህ ብዙዎች ይጠራሉ፣ ጥቂቶች ደግሞ ይመረጣሉ። የብዙዎች መጠራት አይደለም ሊያስገርመን የሚገባው፣ የጥቂቶቹ መመረጥ ግን ሊያስገርመን ይገባል። ከጥቂቶቹ ውስጥ ደግሞ ልንሆን ይገባናል። ጌታ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ባኡ እንተ ጸባብ አንቀጽ እንተ ተወሰድ ውስተ ህይወት፣ በጠባቢቷ ደጅ ግቡ ወደ ህይወት ወደምትወስደው። ስለዚህ ጠባብ የተባለች ክርስትና ናት። ዘወትር በክርስትና ህይወት ላይ የምንመላለስ ከሆነ፣ ዘወትር ክርስትናችንን የምንንከባከበው ከሆነ፣ ዘወትር በክርስትና አንዳንድ ደረጃን ከፍ እያሉ መሄድን የምንመኝ ከሆነ ከእግረ ስጋ መላቀቅ እንችላለን ማለት ነው። ነገር ግን አሳቢያችን ሁሉ ምድራዊ ከሆነ፣ መብላት መጠጣት ከሆነ፣ መዳራት መዝፈን ከሆነ ሀሳባችን ፈጽሞ አንድ ስቴጅ ማድረግ አንችልም። አንድ ክንድ ከስንዝር መጨመር አይቻልም። ያንን ማድረግ የሚቻለው እንዴት ሲሆን ነው ካልን፣ ያማ የሚሆን የሚችለው በመንፈስ ህግ ስንመራ ነው። በመንፈስ ህግ ካልተመራን፣ በመንፈስ መንገድ ካልሄድን፣ በሰፊው ደጅ ከሄድን፣ ብዙዎች በሚራመዱበት አስተሳሰብ ከገባን ከሳሪዎች ነን እንጂ አትራፊዎች መሆን አንችልም። ስለዚህ ዋናው መልእክታችን ምንድን ነው? እያየን እየመሰለን እንዳንታወር ልንጠነቀቅና ልንዘጋጅ ይገባናል። ትክክል ነው። ቤተ አይሁድ ክርስቶስን የአፉን ትምህርት ያዳምጡ ነበረው፣ የእጁን ታምራትም ይበሉ ይጠጡ ነበር። ይልቁ ነው 5 ገበያ ህዝብ 7 ገበያ ህዝብ ይከተለው ነበር። በአንድ ቀን 7000 እና 5000 ህብረተሰብ ይከተለው ነበር ክርስቶስን። እንደውም ዘንበላ አንስቶ ደቅ ይላል፣ ከህፃናትና ከሴቶች ውጭ ማለት ነው። ክርስቶስን 5000 እና 7000 ህዝብ ሲከተለው ልብ ብለን ማስተዋል የሚገባን ከ5000 እና ከ7000 ህዝብ ስንቱ ነው በክርስቶስ ያመነው? ስንቱ ነው በክርስቶስ የተጠቀመው? ለነፍሱ መረጋጊያ ክርስቶስን ያደረገው ስንቱ ነው ካለን በጣም ጥቂቱ ነው። አብዛኛው ይከተለው የነበረው የእጁን ታምራት ለመብላት፣ ለመጠጣት፣ ለማየት ነበር። በሽተኞች ይከተሉት ነበር፣ የበሽተኛ ዘመዶችም ይከተሉት ነበር ክርስቶስን። ከዚህ የዘለለ ህብረተሰብ ክርስቶስን ተከትሎ አልዳነም። ያ ሁሉ ህብረተሰብ ቢድንም በስጋው ይድናል፣ በመንፈሱ ግን ጥሎ ነበር የሚሄደው። መንፈሱ ግን ከክርስቶስ ጋር አይቀጥልም ነበር፣ ወደ ክርስቶስ አይጠጋም ነበር፣ ነፍሱን ለክርስቶስ አሳልፎ አይሰጥም ነበር። ለዚህም ለምሳሌ መመልከት የምንችለው መጻጉዕን ነው። መጻጉዕ 38 ዓመት አልጋ ላይ ተኝቷል። 38 ዓመት አልጋ ላይ ከተኛ በኋላ ጌታ ኢየሱስ ክርስቶስ ትፈቅድኑ ትሄው የሚል ጥያቄን አቀረበለት። መዳን ትወዳለህን አለው። አዎ፣ ነገር ግን ዘመድ የለኝም አካባቢ ላይ። 38 ዓመት እዚህ አልጋ ላይ ቢተኛም ውሃው በሚታወክና በሚታወክበት ሰዓት ከዚህ ከተኛሁበት አልጋ አንስቶ ወደ ውሃ ውስጥ ከቶ እንድድን ሊያደርገኝ የሚችል የቅርብ ዘመድ የለኝም። ትክክል ነው፣ መዳን ግን እፈልጋለሁ አለው። ክርስቶስ ተንስ ወንሳራተከ ወሁድ ቤተከ፣ ተነስ አልጋህንም ተሸከምና ወደ ቤት ሂድ አለው። አሁን መጻጉዕ 38 ዓመት የተኛበትን አልጋ በአንዴ አፈፍ ብሎ ተነስቶ ተሸክሞት ሄደ። 38 ዓመት ከተኛበት አልጋ ያስነሳውን ጌታ ግን በዕለተ ዓርብ
መመስከር አልቻለም ለሱ መቆም አልቻለም ጥብቅናን መቆም አልቻለም ከበሽታ የፈወሰኝ ነው በማለት ለክርስቶስ ሲታገላናየው በዚህ በዮሐንስ ወንጌል ምዕራፍ 18 ከቁጥር 22 ላይ ብንመለከት ከመዝኑ ተዋሰው ለቀያፋ ለሊቀ ካህናት ሊቀ ካህናችን እንደዚህ አይነት መልስ ተመልሰለታለህን በማለት በጥፊ እንደመጣው ነው ወንጌል የዘገበልን ስለዚህ አብዛኞቹ ከበሽታቸው ቢዱኑ ነፍሳቸውን ለክርስቶስ አሳልፈው እንዳልሰጡ መረዳት እንችላለን እነ ጴጥሮስ ግን ሀደግነ ኩሎ ወተሎናከ ሁሉን ትተን ተከተልንህ ነው ያሉት ዛሬ ላይ እኛ ቤታችንን ሚስታችንን ልጃችንን በትነን እንድናምነው አልጠየቀንም ክርስቶስ ዛሬ ላይ ሰብአዊ ሰው የሚያደርገውን ድርጊት ብቻ እያደረግን እንድንከተለው ነው ክርስቶስ የጠየቀን ክርስቶስ ምንድነው ያለን ቤታችሁን ተውልኝ ነው ሚስትህን ተውልኝ ነው ያለው አሁን ላይ ያለ ሰውስ ሚስቱና ቤቱን ለክርስቶስ ሲተው ስንቱ ነው ጥቂት ነው ነገር ግን እንዴት ሆኖ እንመነውና እንዴት ሆነ እንከተለው ከተባለ ክርስቶስንማ መከተል የሚቻለው ከነ ቤተሰቡ ከነ ሚስቱ ነው ለምሳሌ በዚህ በግብረ ሐዋርያት ላይ የተጠቀሰው ቆርኔሊዮስ የሚባለው ብንመለከት ጴጥሮስ ጴጥሮስ ተንስ ህርድ ወብላ ያለ ይነግራል አልቦ ዘባርክ ሱስታ አፉ እስከዚህ እስከዛሬ ድረስ ባፊ ውስጥ እርኩስ ነገር ገብቶ ያቀማለው አሁን ጴጥሮስን ተነስና ብላ እየተባለ የሚነገረው ወደ ቆርኔሊዮስ ቤተሰብ ሂድ ነው ቆርኔሊዮስ አህዛባዊ ነው ነገር ግን ጸሎቱ ምጽዋቱ ከእግዚአብሔር ዘንድ የበቃና የደረሰለት ሰው ነበር አሁን ይሄ ቆርኔሊዮስ የተባለ ሰው ጸሎቱ ምጽዋቱ ከእግዚአብሔር ዘንድ ልክ ሲደርስለት በጴጥሮስ በኩል ከነቤተሰቡ እንዲድን እግዚአብሔር ጴጥሮስን ላከለት ከነቤተሰባችን እንድንድን ነው እግዚአብሔር ፍላጎቱ አሁን ላይ ቤታችንን ጥለን እንድንወጣ እያስገደደን አይደለም እንደዚህ የሚያቢሆን ኖሮ የሚያምንበትና የማያምንበት ይፈተሽ ነበር አሁን ግን እየተባልን ያለነው ቤታችሁን ጥላችሁ ጡልኝ አይደለም እከብር ባይልቦናችሁን ተውልኝ ነው አጭበርባሪ ሐሳባችሁን ተውልኝ ነው በጠቅላላ የሥጋምኞታችሁን ጣሉልኝ ነው የሥጋምኞታችሁን ካልጣላችሁ ከእናንተ ካላስወገዳችሁ ከኔ ጋር ሕይወት የላችሁም ይለናል ክርስቶስ ይህን ቃል በጆሮአችን ልናዳምጠው ይገባል ይሄ ሥጋዊ ጆሮአችን ሲሰማ እዝነ ህሊናችንም መስማት ይችላል ይሄ ህሊናችንም ጆሮ መስማት ይችላል ወንጌሉ እኛን ሊያነሳሳ ካልቻለም ሊያጠፋንም ይችላል የምንሰማው ቃል ይፈርድብናል ለዘላለም ትሉ በማንቀላፈበት እሳቱ በማይጠፋበት በሲኦል የሚወረውረን የሰማነው የወንጌል ቃል ነው ስለዚህ ዛሬ ላይ ቤትና ሀብት ንብረታችንን ጥለን እንድንከተለው አይደለም የታዘዝ ነው ይልቁኑ ከነ ቤተሰባችን እንድንድነው ከነ ቤተሰባችን የምንድንበትንም ደግሞ ነገር ክርስቶስ ሲመጣ የሚጠይቅን ጥያቄዎች አሉ ከነ ቤተሰቦቻችን ሁላችንም እንጠይቀው ብራባ በላህኝ ወይ ብጠማ ጠጣህኝ ወይ ብታረዛለብስከኝ ወይ ብታሰር ጎበኘህኝ ወይ እነዚህ አይነት ጥያቄዎች ይመጣሉ ይሄ ደግሞ ሰባዊ ጥያቄ ነው አንድ ፓጋን ሃይማኖት የሌለው እንኳን ይሄን ጥያቄ ሲጠየቅ መመለስ ይችላል ምክንያቱም ሰው ሆኖ ለሰው ማይራራ የለም ክርስቲያን አሁን ላይ እየተጠየቀ ያለው ጥያቄ ይሄ ነው ክርስቶስን ሲመጣ የሚጠይቀን ጥያቄ ይሄ ነው አመንክብኛው ከዚህ በኋላ አመነህብኝ ሲታሰርን ጠይቃል የታመመን ጎብኝታል አስተማሃል የተቸገረንስ ረድተሃል የሚል ጥያቄ ነው የሚጠይቀን እነዚህን ጥያቄዎች የመመለስ አቅም የሚኖረን አሁን ላይ እዝነ ስጋችን ወደ እዝነ ህሊናችን የወንጌሉን ቃል ሲያስተላልፈው ነው ስለዚህ ግዴታ ይሄ የወንጌል ቃል እንዳይፈርድብን ዘወትር ወደ እዝነ ህሊናችን ልናስገባው ይገባል የምንሰማውን ቃል አለበለዚያ ይፈርድብናል ፈራጅ ነው መመላለሳችንን ከቁጥር ቆጥሮ ከስጋ ደዌ ሁሉ ያድነናል ከስጋ ደዌ ሁሉ ከጠቅላላው በዚህ በሉቃስ ወንጌል ምዕራፍ 18 ላይ ያለ ኃይለ ቃል አለ። በአንድ ሀገር ላይ አንድ ንጉስ አለ። እዛ ሀገር ላይ ይሄ ንጉስም ደግሞ ይያፍር ሰብአ ወይ ያከብር እግዚአብሔርሃ ሰውን አይፈራም እግዚአብሔርንም ደግሞ ያከብር ይሄ ሰውዬ። ሰውን የማያፍር እግዚአብሔርን የማይፈራ ሰው ነው። ባጭሩ ከሰው መመዘኛነት ይወጣ ሰው ነው ይሄ ሰውዬ። ዘወትር ደግሞ ከባለ ጋር የዘንድ ፍረድልኝ ይያለች የምትለምነው አንዲት ሴት ነበረች የዚህች ሴት ልመና ቢያሰለቸው ዛቲ እብር ከመይትም ጻሃቤ ወይታንጤን ይዘልፈ ይቺ ሴት ዘወትር ወዲኔ እየመጣች እንዳትዘበዝበኝ ይልቁኑ ደግሞ እንዳታሰለቸኝ ምን ልበለላት ልፍረድላት አለ ጌታ በመሳሌ ነው ለሐዋርያት አስተማራቸው መመላለሳችን ዋጋ እንዳለው ከስጋ ደዌ እንደሚያድነን ከነፍስ ግን መዳን የምንችለውኛ በምንድን ነው ካልን ንስሐ በመግባት ስጋችንን ለነፍሳችን በማስገዛት ነው ጌታ ምን አለ ይፈትኑ እግዚአብሔር ለእግሩ አብሁ ማልተ ወለሊተ እግዚአብሔር ሌትና ቀን ዘወትር ደጅ ለሚጠኑ ሰዎች አይፈርድላቸው ምን ይፈርዳል እግዚአብሔር ይፈርዳል ፈራጅ አምላክ ነው
ከሚያሳስባቸው ጭንቀት ለመገላገል ዝግጁ ነው። ይሄ ጫካኛ ሰው ይሄ አረመኔ ሰው እግዚአብሔርን የማያውቅ ሰውን የማይፈራ ሰው መመላለሷን ብቻ ተመልክቶ ልፍረድላት ካለ እግዚአብሔር ደግሞ የኛን መመላለስ አይቶ ከስጋ ችግራችን ሊያድነን ፈቃደኛ ነው። መመላለሳችንን አይቶ የስጋ መመላለሳችንን ብቻ አይቶ የስጋ መመላለሳችን ደግሞ ለነፍስ መንገድ ሊሆን ይገባዋል ነው ዋና ሐሳባችን። ሰው እውር ሆኖ አይኑ ከበራለት ቤተክርስቲያን መጥቶ ለምጻም ሆኖ ለምጹ ከነጻለት ቤተክርስቲያን መጥቶ ካለበት ስጋ ደዌ ሁሉ ከዳነ ቤተክርስቲያን መጥቶ መዳኑን መሰረት በማድረግ ወደ ዘላለማዊ ድህነት ወደ ተባለው ወደ ቅዱስ ስጋው ወደ ክቡር ደሙ ሊቀርብ ይገባዋል። ትልቁ ድህነት ያ ስለሆነ ከስጋ ደዌ መዳናችን ወደ ክርስቶስ ካላቀረበን ጥቅም የለውም መመላለሳችን። እንዴ ዘእጼሁ ይነውም ወእሳቱ ይጠፍ የተባለ ሲኦል ውስጥ ይከተናል። ትሉ የማይንቀላፋበት ቦታ እሳቱ የማይጠፋበት ቦታ ክርስቶስ ለዘላለም ነግሶበት የሚኖርበት ቦታ ያልሆነ ከክርስቶስ አገዛዝ ውጪ የሆነ ሰይጣን እንደፈለገ የሚጨፍርበት የሚዝናናበት ቦታ ላይ ይጥለናል። የሰይጣን ቁራኞች ተገዦች የምንሆንበት ቦታ ላይ ይጥለናል። እግረ ስጋችን ዘወትር ወደ እግረ ህሊና ማደግ ይኖርበታል። አለበለዚያ ይሄ ነው ውጤቱ። አዎ ጌታ ኢየሱስ ክርስቶስ መጻጉን ምንድነው ያለው? ወምዝ ዳግመ የተአብስ ከመዘይ አክ ይርከብከ ዳግመኛም እንዳትበድል የከፋ ነገር እንዳያገኝህ ነው ያለው። ክርስቶስ ካልጋው ካነሳው በኋላ ከተኛበት ከ38 አመት ካረፈበት አልጋ ላይ ካነሳው በኋላ ዳግመኛ እንዳትበድል ነው ያለው። ብዙዎቻችን ሁለተኛ እድል ተሰጥቶናል። በዚህ ሁለተኛ እድላችን መጠቀም አልቻለን። ሁለተኛ እድላችንን ተጠቅመን የመንግስቱ ወራሾች የስሙ ቀዳሾች ለመሆን ያብቃን። ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።